እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያው ምንድነው ያከሳሽ ብላችሁ ብዙ በተደጋጋሚ በውስጥም በውጭም እየጠየቃችሁኝ ነው። ትንሽ ቢዚ ስለሆንኩ ነው እና በጣም ይቅርታ። እና ያላችሁ አንደኛው መጣቀማው ነገር ምንድነው? ሴለሪ ጁስ ነው። ሴለሪ ጁስ በዚህ ማሽን ነው የምሰራው። ከፈለጋችሁት ግዙት፣ አለዚያ ግን በኖርማል ጁሰር ሰርታችሁ እሱን በመጭመቂያ በእንደነ ይሄ ማጥለያ ያረጋችሁ በሱም መጠጣት በሱም አጥለላችሁ መጠቀም ትችላላችሁ። ግን ማሽኑን ገስታችሁ መጠቀም ለምፈልጉ ደግሞ ይሄው እንደዚህ ነው ኢንስታል የሚደረገው። ሴለሪ ጁስ የተለያየ ጥቅም አለው። ዝቅተኛ የሆነ የካሎሪ መጠን ነው ያለው። ፖታሺየም፣ ካልሺየም፣ ማግኒዚየም የተለያየ እንደሱ አይነት እንትን አለው ውስጡ ያለው ንጥረ ነገር እሱ ነው። ደግሞ በውስጡ ያለው የተፈጥሮ ጨው ለሰውነታችን በጣም ጠቃሚ ነው። አድሬናል ግላንዳችንን በደንብ እንዲሰራ ይረዳዋል። ብቻ ብዙ ጥቅም አለው። ውስጥ ገብታችሁ ካነበባችሁት እኔ ያው ለውፍረት ተጠቅሜበታለሁ። ጠቅሞኛል። ውፍረቴን በጣም ሎዝ እንዳደረግ አድርጎኛል። ከመጠቀማችን በፊት ሜክሹር በደንብ ማጠባችንን በቬኔጋር እንጠባው። ካጠብነው በኋላ ግን ያው ፈጭተን እንዳልኳችሁ ይሄ ከሆነ የራሱ ፊልተር አለው፣ ጽድት አድርጎ ነው የሚያወጣው። ዝም ብለን ነው የምንጠጣው። አለዚያ ግን የተጨመቀውን እንትን አድርገን በማጥለያ አድርገን ወይም በነጠላ አድርገን መጠጣት ነው። የበለጠ ደግሞ አንብቡት፣ እኔም ሊንክ